ጾና አሜን ብሎ ዛሬ ባካ ከጉድለታችን የሚያወጣን የእግዚአብሔር ክብር ይገለጥ አሜን ብሎ ሳሚ አሜን ይቀርቡ ወደኔ ምን አመጣብስ ወደኔ ይቀርቡ ወይ ወደ እናንተ ምን ሆናለሁ ይቀርባል ሰይቀር ይቀርባል እግዚአብሔር ስትፈልጉ ይገኛል በዚህ ዓለም ላይ ፈልጋችሁ ደማታፍ ለሊት ይሁን ቀን ይሁን ጧት ይሁን በስራ ሰዓት ይሁን በየትኛውም ሰዓት በችግር ጊዜው በደስታ ጊዜው ፈልጋችሁ የማታጡ ወጣው ከተፈምንላችሁ ራባሽ ከነመዲያ ፈጥሞ የሚመጣ አለውን የምን ኔትወርክ የማይዞ መንገድ የማይዘጋበት ርቀት ቦታ ላይ አለውና መጣጣችን የማይ ወጣው የሚገኝ ለሰላም ጌታ እግዚአብሔር አሜን ብሉስ ኢየሱስ ክርስቶስ ወደው ያን ከማዕበል ከተባለ ኢየሱስ ክርስቶስ አይፋቹ እኔ አይፋቹ አትሞቱ አይፋቹ አትጠፉ አይፋቹ ማዕበሉ አይበላችሁ ትሻገራላችሁ አለ ወደ እኔ ቅረቡ ወደ እናንተ ምን ሆናል እ ቅርባ ወደ እግዚአብሔር ስንቀርብ ይቀርበናል ኢሳይያስ 55 ቁጥር 3 አንብቡ ያዕቆብ ምዕራፍ 4 ቁጥር 8 አንብቡ መቅረብ አለባችሁ ባጭ ቅርብ ወደ እኔ ቅረብ አንደበታችሁን ለምትጠብቁ በእግዚአብሔር ፊት በማስተዋል የሚወጡና የሚገቡ በብዙ ነገሮች የማይገቡ በማገባቸው ነገሮች ጥልቅ ብሎ የማይገቡ ስለምናገሩት ነገር የምትነቀፉ ስለምሰጡት ሐሳብ የምንጠነቀቁ ነማናቸው ብትሉ ወደ እግዚአብሔር እየቀረቡ የሚኖሩ ሰዎች ናቸው። አሜን። ዛሬቶችና ወንድሞቼ ሆይ ወደ እግዚአብሔር መቅረብ ይሁንልን። አሜን። አሜን ትላላችሁ ወይ? አሜን። ከቀረቡ በኋላ ሁለተኛ ምናላቸው በውሃ ይታጠቡዋል። ይቀርባሉ ከዛ በኋላ ይታጠባሉ። ሰው ሁለቱን ካመጡ በኋላ እግዚአብሔር ከተገለጠልኝ በኋላ የችግር አለባቸው ግን ካለ በግሌ በጓዳዬ አትል ለመታጠብ ፈቃደኞች ነበሩ። በሙሴ እጅ ለመታጠብ ፈቃደኞች ነበሩ። ከዛ በኋላ ጴጥሮስ ወደ መገናኛ ድንኳን አቀርቦ አጠባቸው። ዘጸአት 40 ቁጥር 12 ዘሌዋውያን 8 ቁጥር 6 ልታውቁ ትችላላችሁ። ኢሳይያስ 4:34 ስለመታጠብ ደግሞ ልትመለከቱ ትችላላችሁ። ጌታ እግዚአብሔር ከነይቱፋቸው እንዲቀቡ አልፈለገ። መጀመሪያ መናዘዝ አለባቸው፣ ቀጥሎ ለመታጠብ ፈቃደኛ መሆን አለባቸው። የማንም እጅ ጠምዝዞ እግዚአብሔር አይቀባም። እግዚአብሔር የሰውን ፈቃድ ይፈልጋል። ተናዘዝ እንኳን ስለ አይተንድትናዘዝ ነው እንጂ አምላክ እንድትናዘዝ አለ። እግዚአብሔር አይን አለው አይን ከፍታል። አሜን ወይ? አሜን ትላላችሁ ወይ? እስኪ አሜን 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 ሃሌሉያ። አዎ እግዚአብሔር እውቀት አለው አይምሮን ያብራል። አሜን። እግዚአብሔር ስረዳ ያለው ወደ በፈቃደኝነት እንድትፈወስ የፈውስ መንገድ እንድትከተል ጌታ እግዚአብሔር ያበራል። ስበራልህ የምትከተለው ነገር የህይወት መንገድ የህይወት መንገድ። ከዛ በኋላ ለመታጠብ ፈቃደኛው እድፋቸውን ለመታጠብ በእግዚአብሔር ፊት ለመቀደስ እግዚአብሔር ያለው ሁሉ ለማድረግ ፈቃደኞች ነበሩ። እስቄል 5:11 አንደኛ ጢሞቴዎስ 6:14 አቦ የሚሉ ጥቅሶችን ተመልከቱና በግላችሁ አጥኑ። አንደኛ ቆሮንቶስ 6:11 ላይ እንደዚህ በአምላካችን መንፈስ ታጥባችኋል ተቀደሳችኋል ጸድቃችኋል ማለት አሜን ወንስ እስኪ አሜን ወባካችሁ። በሁሉ ይክዳን ለአገልግሎት የሚያወጣ ነገር አንደኛው ጥሪ ነው። ከጥሎ ወደ እግዚአብሔር መቅረብ ከዛ በኋላ መታጠብ ያድስ ክዳኑ ምን ለየክራ ያድስ ክዳኑ መጻፍ ሰምናገረው በአምላካችን
አሳክባቸዋል ተቀድሳቸዋል ጻድቃቸዋል ይላል የጌታ የእግዚአብሔር መንፈስ ነው ከሆነ ነገር ሁሉ ነጻ ያወጣል አሜን ወይ አሜን ትላላችሁ ወገኖች ክብር ሁሉ ለጌታ ኢየሱስ ይሁን ለዘላለም ለመታጠብ ቀረቡ በራቃጫ ከነውና ከኃጢአት መተላለፍ ሁሉ ነጻ ያወጣ የሚችል አንደኛ ዮሐንስ ምዕራፍ 1 ቁጥር 7 ላይ የልጁ ኢየሱስ ክርስቶስ ደም ከኃጢአት ሁሉ ምን ያደርጋል ያነጻል ይላል ይሄ ውሃ ምናልባት በሁሉ በአዲስ ኪዳን ጌታ ኢየሱስ ክርስቶስ ስለ ብዙዎች የሚያፈሰው ደም የሚያመለክት ሊሆን ይችላል አንደኛ ጴጥሮስ ምዕራፍ 1 ቁጥር 18 እስከ 19 ልትወስዱ ትችላላችሁ ይቀርባሉ ሁለተኛ ይታጠባሉ እዛ ቅዱሳችን እንደመናገር ዘለዋውያን ላይ ስንመለከት እንዲህ ብሎ ይናገራል ምዕራፍ 8 ላይ ታያችሁ ቀረቡ ከዛ በኋላ ታጠቡ የእግዚአብሔር ቃል እንደሚነግረን እንዲህ ይላል ስምንት ስድስት ላይ እንደዚህ ሙሴ አሮንና ልጆቹ አቀረበ በውሃም አጠባቸው ይላል ፈቃደኛ ሆነ ማለት አቀረባቸው አጠባቸው ለእግዚአብሔር እንዲሆኑ ለስሙ ክብር እንዲሆኑ እግዚአብሔር ለፈለገበት ዓላማ እንዲበቁ እነዚህ ሰዎች ለመታጠብ ፈቃደኛ ሆኑ ታጠቡ ሶስተኛ ነገር ሶስተኛ ደረጃ ላይ ከታጠቡ በኋላ የሚሆነው ምንድነው የተቀደሰ ልብስ ይለብሳሉ የተቀደሰ ልብስ ይለብሳሉ ዘጸአት 28 ዘጸአት 28ን አውጡና እንዲህ ብሎ ይናገራል ዘጸአት 28 ቁጥር 2 ላይ እንደዚህ የተቀደሰ ደም አንተ ወንድምህን አሮን ከእርሱም ጋር ልጆቹን ከእስራኤል ልጆች መካከል ለይተህ ክህነት ይሆኑልኝ ዘንድ ወደ አንተ አቅርብ አሮንና የአሮን ልጆች ናዳብንና አብዮድንም አልዓዛርንም ኢታማርንም አቅርብ የተቀደሰው ልብስ ለክብርና ለጌጥ እንዲሆን ለወንድም ለአሮን ስራን የተቀደሰው ልብስ አንተም ካህኑ እንዲያገለግል አሮን ቅዱስ ይሆን ዘንድ ልብስ እንዲሰሩለት የጥበብ መንፈስ ለሞላባቸው በልባቸው ጥበበኞች ለሆኑ ሁሉ ተናገር ብሎ ይናገራል ጥቅሱ ልብሳችን እንድትጠቀሙበት በሌላ ስፍራ ይሄ ልብስ የምለብሱት የተቀደሰው ልብስ ተባረው እንዱ አይደለም የተቀደሰ ተባረው ልብሱ ራሱ የተቀባ ነበር ልብሱ ራሱ የተቀባ ነበር የእግዚአብሔር ቃል እንደዛ ነው ዘለዋውያን 28 30 ላይ 28 40 ብትመለከቱ እንደዛ ያሳያል ዘለዋውያን 8 30 ላይ ማየት ይችላልላችሁ ዘለዋውያን 8 30 እንደገና ዘጸአት 28 40 ማየት እንችላለን ይሄ ልብስ ለክብርና ለጌጥ ደግሞ ለአገልግሎት የሚሆን ልብሱ በራሱ የተቀደሰ ልብስ ነው የተናዘዘ ማንነት የታጠበ ሰውነት የተቀደሰ ልብስ እንድለብሱ እግዚአብሔር ልብሱም የተቀባ ነበር ልብሱ የክብርና የጌጥ ልብስ ነው ብሎ ተናገረ። ካህናቶች ተራ ልብስ እንዲለብሱ እግዚአብሔር ፈቀደላቸው። ለምን? በሕዝብ መካከል መኖራቸው የእግዚአብሔር ምሳሌ ስለሆኑ በክብር የተሞሉ እንደሆኑ በላያቸው ላይ የሚመጣ የእግዚአብሔር ኃይል በጣም ከባድ ስለሆነ ልብሳቸው የክብር የጌጥ ልብስ ነው ብሎ ይናገራል። ልብሱ በተራ ሰዎች እጅ አልተሰራ፣ የእግዚአብሔር መንፈስ የሞላባቸው ሰዎች የሰሩ ስራ ነው። የሚገርም ነገር ጥበብና ውቀት ማስተዋል የሞላባቸው በእግዚአብሔር መንፈስ የተሞሉ ሰዎች የሰሩት ልብስ እንደሆነ እንመለከታለን። አሜን። ልብሳችን ዛሬ ይገለጣ። አሜን በሉ። አሜን። እስኪ አሜን በሉ። አሜን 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 አሜን። ይሄን የተቀደሰ ልብስ ይልበሱ። ያገለጣ ልብስ ይልበሱ። የጌጥ ልብስ ይልበሱ። የአዲስ ኪዳን ልብሳችን ብንመለከት ደግሞ ተስለኛ የአዲስ ኪዳን ልብሳችን ብንመለከት መጽሐፍ ቅዱስ እናገራ የአዲስ ኪዳን ልብሳችን ምንድነው? አራት ነገሮች እነግራቸዋለሁ። አንደኛ ጌታችን ኢየሱስ ክርስቶስ ነው። ከክርስቶስ ጋር አንድ ተወዘን የተጠመቃችሁ ሁሉ ክርስቶስ
ክርስቶስን ለብሳችሁታል ይላል። ሃሌሉያ አሜን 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 እግዚአብሔር ይመስገን። ገላትያ ምዕራፍ 3 ቁጥር 26 እስከ 26 ላይ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ማን ለብሳችሁታል? ደምሳችሁ ተፋ ክርስቶስ ጋር ሆኖ ከኢየሱስ ጋር አንድ ጊዜ ኢየሱስ ምራብራችሁታል ለብሳችሁታል። የታጠባችሁ በደሙ ነው። የተቀደሳችሁ በመንፈሱ ነው። የለበሳችሁ ደግሞ ማን ነው? አረ ክርስቶስን ለብሳችሁታል። ለዚህ ነው አጋንንት አጠገባችሁ የማይቆም። አሜን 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 ትላላችሁ። አሜን ለዚህ ነው አንዳንድ ጊዜ መንፈስ ያለበት ሰው አጠገብ ስትቆሙ ኢየሱስ የከበደኝ ከበደችብኝ እኮ ምንድነው የምለው ከዚህ ተነሳ የለበስኩ ልብስ ነው ከመርካቶ የገዛው ሳይሆን ከሰማያት ወረደ። እስኪ አሜን ብሏል። አሜን አሜን ሃሌሉያ አሜን። ከቻይና ሀገር ወይ ከአሜሪካ የመጣው ልብስ ሳይሆን በክርስቶስ ኢየሱስ ደም ታጥባችሁ ተቀድሳችሁ የለበሳችሁ ክርስቶስ ኢየሱስ አከባብሎ ሁሉ የመውረድ አቅም አለው። አሜን ሃሌሉያ አሜን። አከባብሎ ሁሉ የመንሳት የማሸነፍ አቅምና ጉልበት አለው። ጋኔን ይሁን አስማተኛ ይሁን ማተኛ ይሁን ደጋሚ ይሁን በእናንተ ፊት መቆም አይችልም። አሜን ለምን የለበስከው ልብስ አለ በላይ ትገቡ የምትጨናነቁ ሰዎች ካያችሁ የለበስኩ ልብስ እየሰራ ነው ያለው። አሜን ስለማንነት መታወቂያ አላሳየው ከዚህ ከመጣ ማን ነው ማንም አለ ሁሉም በታክሲ ውስጥ እኩል ፖዚሽን ላይ ነው አይደል? በአንድ ታክሲ ላይ ተሳፍረው ሁሉ እኩል መታወቂያችን አውጥተን አፍን እስካላሳየን በአንድ አውሮፕላን ይበሩ ሁሉ እኩል ሊሆን ይችላል። ምንም እንኳን ቢዝነስ ክላስ እና ኢኮኖሚክ ክላስ ቢኖር ኡኩል ግን አንድ ነገር እንደራችሁ ልዩ የሚያደርጋችሁ ነገር እናንተ የተለየ ሰዎች እንድትሆኑ የሚያደርጋችሁ ነገር በእናንተ ፍሪክ ላይ የምታል አንድ ታየ ነገር አለ። የልጁ ከባን ተላ ናም ይበልስ ክርስቶስ ከሌላ ይለያል። አሜን። አጠገብ ከተቀመጠ ይለያል። አሜን። ከጎረቤት ይለያል። አሜን። በጌታ ድኔ ተራሰ መንካ ተራሰ አይደለም። የለበስከው ባለማወቅ ነው። ይህ የለበስከው ክርስቶስ የማይሞት ሞትን ያሸነፈ ለዘላለም የሚኖር የሞትን መውጊያ በእጁ የጨበጠ አንድ ቀን በክብር የሚመጣ ሰማይና ምድር የሚንቀጠቀጡ ነው። ግን አይቆይም። ምገር ልትሰክዙ ትችላለህ ግን አብራችሁ ጎጆ አይሰራ። የተወሰነ ጊዜ ትጨነቅ ይሆናል። ወዳው ይመጣል የክብር አምላክ፣ ወዳው ይመጣል የጸጋ አምላክ፣ ወዳው ይመጣል የሚያድን አምላክ፣ ወዳው ይመጣል የሚፈውስ አምላክ። አረ ኢየሱስ ጌታ ነው። ሃሌሉያ ሃሌሉያ ክብር ኢየሱስ ይከብደኛል። ለምን ተቀበለ? ጋኔኑ ስላል የከበደው በጋኔኑ ላይ ታቦቱና ዲያቆን አምሮ ማደርች ነው አንዴ ታቦቱ በማን ላይ ከበደ? አንሰማው ታቦቱ ልንታችሁ ይከበደ በማን በዲያቆን ላይ። ዛሬ ለግራቱ ሃሌሉያ በጠላቶች ላይ እንድትቆም to come.
የታሰረ ከሆነ በሰማይ ምን ይሆናል? ከተባለ ምን ይሆናል? የታሰረ ይሆናል። ምንድን ነው ብሉ? የለበስከው ነገር የለበስከው ነገር ይህ ሰው ደስ እጅ ደስ ስትል አቤት ሲዘምሩ ደስ ስሩ። ዝማሪያችን ደስ እምላችሁ የለበስነው ነገር ስላለ ነው። ውስጣችንም የእግዚአብሔር ልጅ አለ፣ ውጫችንም የእግዚአብሔር ልጅ አለ። አሜን ትላላችሁ ወይ? አሜን ሃሌሉያ። የተወለደበትን ቀን የረከመ ሰው የለም። ዝጋ ስለተወለድኩባትን ቀን እግዚአብሔር ማመስገን የቻልኩት ከዳንኩ በኋላ በደሙ ከታጠብኩ በኋላ ሻክረስ ከነነቤያ ስለተወለድኩበት ሰዎች እግዚአብሔርን ያመሰግነው ከዳንኩ በኋላ ኢየሱስ ስለለበስ ብሎ ኢየሱስ ስለለበስ
ደግሞ ሰው ይሆን ይያየ ሰይጣን ይያየ ጨብጥና ሰላም አለኝ ብሎ ኢየሱስ ስለነበስ ማለት ነው። አሜን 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 ሰይጣን ካናል ልብስ ልበልክ ሌላ ልብስ አለ ሌላ የተቀደሰ ልብስ አለ የሚያምር ልብስ አለ። አሜን ሃሌሉያ አሜን ሃሌሉያ። ሰፈርን የሚቀይር ህይወትን የሚቀይር ኑሮን የሚቀይር አካሄድን የሚቀይር አነጋገርን የሚቀይር መውጣት መግባትን የሚቀይር አገልግሎትን የሚቀይር አድራሻን የሚቀይር ቋንቋን የሚቀይር ኢየሱስ ስለተለበሰ ነው። አሜን። እዚህ ማይበቃ የሚያስጠላ የለም። ማርቆስ ካናማግራዲያ ደሞ ቀድሷቸዋል። ደሞ ለይቷቸዋል። ደሞ ለውጧቸዋል። ደሞ በታቸው ሆኗል። ሃሌሉያ። እግዚአብሔር ቀድሷቸዋል። አሜን ባላችሁ ወንጭ የተቀደሱ ናቸው የተለዩ ናቸው ለሥራው ጌታ ለእግዚአብሔር። ዘጸአት 28 41 ካያችሁ ልትመለከቱ ትችላላችሁ። የተቀደሰውን የማንነት የተቀደሰውን ህይወት የተቀደሰው ማንነታቸው ለእግዚአብሔር ቤት አገልግሎት ያውላል። አካሄዳቸው አወጣጣቸው አገባባቸው ሁሉንተናቸው ለእግዚአብሔር አገልግሎት ማን ማይጠቅምባቸው ማን ከዛ ጊዜ ጀምሮ የማንነት ተቀማኝ ማንም ተቀመባችሁ እግዚአብሔር ብቻ ነው የምትተቀመባችሁ። ዛሬ እነግራችኋለሁ ወገኖች ያዲስ ኪዳን አማኞች የማንም መጠቀማችሁ እግዚአብሔር ይጠቀምባችሁ። አሜን። ለምንጫችሁ አመነክሩባችሁ እግዚአብሔር ይጠቀምባችሁ። አሜን ወሩ እግዚአብሔር በእናንተ ላይ ይዘስ እግዚአብሔር ይበልባችሁ። የውላችሁ ወገኖች ውጣ የምንሱ ግባ የምንሱ አሜን ሃሌሉያ። በሕይወታችሁ ላይ የሚያዝ ነው አለቃ ራሱ እግዚአብሔር ይሁን። እግዚአብሔር ስም የተመሰገነ ይሁን። ከዚህ በኋላ እነዚህ ሰዎች ለእግዚአብሔር ከተቀደሱ በኋላ ወዳው የሚመጣ ነገር በሌላ በኩል በሌላ ምራስ እንመለከት። ካናቶች ማለት ነገስታቶች ከተቀበሉ በኋላ ወዳው የሚመጣ የእግዚአብሔር መንፈስ በኃይል በላቸው ላይ ወረደ። ያ ማለት ምን ማለት ነው? ማረጋገጫ ማለት ማተቡ ነው ማለት። ሙሴ በምድር ሲቀባ ክብር ደግሞ ከሰማይ ይመጣል። አሜን አሜን ሃሌሉያ። ዛሬ ክብር በላችሁ ላይ ይምጣ። አሜን። ክብር በሕይወታችሁ ላይ ይምጣ። አሜን። ክብር በነፍሳችሁ ላይ ይምጣ። አሜን ትላላችሁ ወገኖች ሆይ ብዙዎቻችን እዚህ ያለን ነገ የምናገለግል ከዚህ የምንማረው ነገር ልንገራችሁና ልጠቅለው። ምንድነው የምንማረው? ከዚህ የምንማረው ለነገ የሚገባኝ እውነት ማንም ሰው እግዚአብሔርን ለማምለክ ይሁን ለማገልገል ይሁን አብሮ ለመኖር 24 ሰዓት ወደ እግዚአብሔር መቅረብ በቃ ከእግዚአብሔር የሸሻችሁ ክርስቲያን ማለት አይገባም። መጽሐፉ ሳታነቡ ሳትጸልዩ ሳትመረከቡ ህይወታችሁ ሳትመረቀ ክርስቲያን ነኝ ክርስቲያን ነኝ ስወለድም ክርስቲያን ነኝ ይምላል። ከቤተሰቦቼ ክርስቲያኖች ነበሩ እኔም ክርስቲያን ልንል እንችላለን። ግን ቁመናውን ገምታችሁ አቀለ እንደና እንደዚህ ነው ማለት ይቻላል። ነገር ግን ከሰውየው ቁመናና ማንነት ባሻገር የምታውቁ ስትቀርቡት ነው። አንዳንድ ሰዎች ገና ከሩቅ ስታዩ ወይ ትፈርዳላችሁ ወይ ትጠላላችሁ ወይ ትወዱታላችሁ። የሰው አመለካከቱ የተለያየ ሰውን በማየት ብቻ ይወዳል በማየት ብቻ ይጠላል። ግን ትክክለኛ እውቀት የምታገኙት ስትቀርቡ ብቻ። ወደ እግዚአብሔር ቅርብ ያበራላችሁ። አሜን። ማርያምን እንመለከ አሜን። እግዚአብሔር ይባርክ አሜን። ክርስቲያን መሆንን የበለጠ እንድታውቅ አምላክን ምን እንደሆነ የበለጠ እንድታውቅ ቅርብ ወደ እግዚአብሔር ባካችሁ ቅርብ ጊዜ ሰጣችሁ ቅርብ ሳትቸኩሉ ቅርብ እየጸለያችሁ ቅርብ ሰዓት መድባችሁ ቅርብ አንብቡ ጸልዩ በቤታችሁ እግዚአብሔርን ወቁ በግላችሁ እግዚአብሔርን ወቁ። ከአገልግሎት ባሻገር ከመስበክ ባሻገር ከማስተማር ባሻገር ከመዘመን ባሻገር ሌላ ነገር ከማለት በቀር ወደ እግዚአብሔር ቅርብ
ብዙ ችግሮቻችሁ መፍትሄ ያገኛል። አሜን። ዛሬ የሚያስለቅሰን ነገ ወደ እግዚአብሔር ስንቀርብ የሚያስቀን ይሆናል። አሜን። አሜናችሁ አይሰማኝ? አሜን። ትላላችሁ ወንጀል? በአክል መዳን ያልተገኘለት ወደ ክርስቶስ በመቅረብ መዳን ይገኛል። አሜን። ስለ እግዚአብሔር ክብር ይሁንልን። ሃሌሉያ። ክራቦ ቃሉን አንብቡ። ቃሉ ያንብባችሁ። አሜን። አሜን። ትላላችሁ? ሁለት ነገር ይቆም። ቃሉ ስናና መንፈኛ ነው ያነበረ። አሜን። እንደዛ ነው ሰው እኔ ያነባለሁ እሱም ያነባል። ውጤቱን ምንም ተጣላላችሁ አንብቧል ወደ ህይወት ያመጣኝ ያነስዘኛ ይገስጸኛ ይመክረኛ ተስፋ ይሰጠኛ ወይ ያስለቅሰኛ ወይ ያስቀኛ ወይ ደግሞ ወግኖች ወይ እንዳስታውል ያደርገኛል። በእግዚአብሔር ፊት ላችኋለሁ ወደ እግዚአብሔር ቀረቡ። አሜን በሉ። አሜን ትላላችሁ ወንጭ ቺ አምላክ ቀረቡ። ሮሮ ወደሆነ አምላክ ምስጥረኛ ወደሆነ እግዚአብሔር ቀረቡ። ሁለተኛ በእግዚአብሔር